ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ከረማችሁ? እንዴት ዋላችሁ? በቅድሚያ እንግዲህ ለክርስትና እምነት ተከታዮች እንኳን ለጌታ ኢየሱስ ክርስቶስ የልደት በዓል የገና በዓል በሰላም አደረሳችሁ እንላለን። አመት በዓሉ የይቅርታ፣ የሰላም፣ የመተባበርና የብልጽግና እንዲሆንልን ቀደም ይመኛለኝ፣ አዲስ አበባም ይተመኛለች። ላለፉት ወራቶች የተለያዩ ዘገባዎች ይዘንላችሁ ቀርበናል በሙሌ ዙሪያ። ሙሌ እንግዲህ ባለፉት ሳምንታት ወደ ህንድ አቅንቶ ነበር ከህቱ ጋር ማለት ነው፣ ቀዶ ጥገናውን ንቅለ ተከላውን ለማድረግ እና እንዴት ነው የተለያዩ መረጃዎች መልክቶች ደርሰው ነበር ሙሌ ምን ደረጃ ላይ ይገኛል የሚለው ማለት ነው በህክምናው ዙሪያ። ሙሌ እንግዲህ ዛሬ ጠዋት ለገና በዓል እዛው ሆስፒታል ውስጥ እነዚህን ምስሎች ልኮልናል እየታከመ እንደሆነና ያለው ሁኔታ እንግዲህ በሰላም እየሄደ እንደሆነ ልሶልናል። እንደዚሁም ለገና የሚቀጥለውን መልእክት አስተላልፈን እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ፣ ቀኑን በመተሳሰብ አንድ በመሆን በጋራ በደስታ በተሞላበት መንፈስ የምታከብሩት ቀን ይሁንላችሁ ብሎ መልእክቱን አስተላልፎልናል። እኛም እንግዲህ ምን እንልህ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የገና በዓል በሰላም አደረሰ ነው የምንለው። ሙሌ እንግዲህ ህክምናውን የተከታተለ ነው። እዚህ ምስሉ ላይ እንደምታዩቸው እነዚህ የሆስፒታል ውስጥ የሚገኙ እሱን የሚረዱ ነርሶች ናቸው ማለት ነው። ሙሌ በባለፈው እንደነገርናችሁ እንግዲህ ወደ ህንድ አቅንቶ ህክምናውን የተከታተለ ይገኛል። በአሁን ሰዓት ሙሌ እንዳለው እንግዲህ እዛ ሆስፒታል ውስጥ ይገኛል። በቅርቡ እንግዲህ አሁን ያለው ሁኔታ ንቅለ ተከላውን እያደረገ ወይ ደግሞ ቅድመ ምርመራ ላይ ነው የሚለውን ነገር እርግጠኛ መሆን አልቻለም። ምንም መረጃ የለንም በዚህ ዙሪያ ላይ። ነገር ግን ህክምናውን እያደረገ እንደሆነና ሊታከምበት የሄደበት ሆስፒታል ውስጥ እንዳለ በዚህ በእነዚህ ምስሎች ማየት እንችላለን። አይዞን በርታ ነው የምንለው ሙሌ። እንግዲህ ደግሞ ስትመጣ መልካሙን ሁሉ ገጥሞ ስትመጣ ደግሞ ያለውን ሁኔታ በደንብ ታብራራልናለህ ብለን ተስፋ እናደርጋለን። ለማንኛውም ለአመት በዓሉ ለገና በዓል ሙሌ ይህንን የመሰለ መልእክት ስላስተላለፈ ይኸው እኛም ለእናንተ እናስተላልፋለን ማለት ነው። በተያያዘ ዜና እንግዲህ ሰሞኑን አነጋጋሪ ከነበሩት ጉዳዮች ውስጥ መሀል ያው እንደሚታወቀው የሄኖክና የሜላት የፍቅር ግንኙነት ነው እና ያው የተለያዩ ጉዳዮች እኛም በዚህ ዙሪያ ላይ ሰርተን ነበረ ስለነበረው ሁኔታ። ሄኖክም ሰይፉ ላይ ቀርቦ የተለያዩ ነገሮች ለማስረዳት ሞክሮ ነበረ ስለ ሁኔታው ማለት ነው። እና ባለው መሰረት እንግዲህ ሄኖክና ሜላት በጣም በሚገርም ሁኔታ ወሬውን ሁሉ ትተው ፍቅራቸውን እንግዲህ በደንብ አድርገው አድርተውታል፣ በደንብ ቀጥለውበታል። እዚህ ምስሉ ላይ እንደምታዩት እንግዲህ ሁለቱም በአንድ ላይ በመሆን እንኳን ለብርሃኑ ልደቱ ለገና ደስ የሚል መልእክት አስተላልፈውልናል። በጣም ደስ ይላል እና እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ በማለት እነዚህ የተለያዩ ምስሎችን ለቀዋል እና ብዙ ነገሮች የተባሉ ቢሆንም በሁለቱ መሀል ያለውን ፍቅር ማለት ነው ማንንም ሳይሰሙ በተለይ ሜላት ሁሉን ነገር ችላ ከሄኖክ ጋር ያላትን የፍቅር ግንኙነት እንደዚህ በደመቀ ሁኔታ ቀጥላለች ማለት ነው። ይሄ በጣም ደስ የሚል ነው፣ እሰየው የሚያስብል ነው። እኛም ምኞታችን ሄኖክ እንዳለው በዚህ ዓመት እንግዲህ ፍቅራቸው አሁን እንግዲህ ሄኖክ እንዳለው እጮኛው ናት። ያው ያ ማለት የሚቀረው ሰርግ ነው። በአጭር ጊዜ ውስጥም ሰርግ እንደሚኖር ሄኖክ ነግሮናል። ምኞታችን ደግሞ ፍቅራቸው ሰምሮ ደስተኛ ሆነው በቅርቡ ደግሞ በሰርግ እናያቸዋለን ብለን ተስፋ እናደርጋለን። ደስ ይላል። እንኳን ለገና በዓል አደረሳችሁ እንላለን እኛም። ባለፉት ወራቶች እንደዚሁ ፍቅራቸው አነጋጋሪ የነበሩት አብዮትና እንደዚሁም ንግስቲ እንደዚሁ በታይላንድ ተገናኝተው ገና በዓልን አክብረዋል ማለት ነው። ያው አብዮትም እንደዚሁም ንግስቲ እንግዲህ በኢንስታግራም ገጻቸው
እዚህ ጋር የምታዩትን ምስል ለቀዋል እና በጣም ደስ በሚል ሁኔታ እንግዲህ ያከበሩ ይገኛሉ። በጣም ደስ በሚል ሁኔታ እንግዲህ ገናውን ያከበሩ ይገኛሉ። መልክቱም አስተላልፈውልናል። መልክቱም እንግዲህ ንግስት ያለችው ምንድነው? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም አደረሳችሁ ነው የሚለው። እንኳን አብሮ አደረሰን እንላለን። አብዮትና እንደዚሁም አርቲስት ንግስቲ ያው ፍቅራቸውን እንደዚሁ አጽንተዋል። በታይላንድ ተገናኝተው እንግዲህ መልካም ዜና አብስረውናል ማለት ነው። በጣም ደስ ይላል። እንግዲህ ተጋብታችሁ ትልቅ ደረጃ ደርታችሁ ደግሞ የልጅ ልጅ አይታችሁ ጥሩ ህይወት እንድትኖሩ ምኞታችን ነው ማለት ነው። እንግዲህ ሌላው ሁሉ ጊዜ የሚያስገርመን ጠቅላይ ሚኒስትራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ እንግዲህ የገና በዓልን ያው ቤተሰቤ ዘመዶቼ ምናምን ሳይሉ ከሚገርማችሁ ነገር ከአረጋውያን ጋር ነው ገናን ያከበሩት። እዛው እንትን ዩኒቲ ፓርክ ድረስ ቤተ መንግስት ድረስ በመጥራት እዚህ ምስሉ ላይ እንደምትመለከቱት እንግዲህ ከአረጋውያን ጋር ህፃናትና አካል ጉዳተኞች ጋር በአንድነት ፓርክ አክብረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዝግጅቱ ወቅት አጽንኦት ሰጥተው እንደተናገሩት ቁሳዊ ሀብት ብቻውን ባለጸጋ አያደርግም፣ ብልጽግና መስጠትም መካፈልንም ይጨምራል ብለዋል። ምስሉ ላይ እንደምትመለከቱት እንግዲህ እነዚህ አካል ጉዳተኞች ከጠቅላይ ሚኒስትሩ ጋር ቤተ መንግስት መጥተው በአንድነት ፓርክ ይህን የመሰለ የአመት በዓል ፕሮግራም አቅርበዋል። ጠቅላይ ሚኒስትሩም እንግዲህ ብፌ ሲያነሱ ብፌ አንስተው ለእነዚህ አካል ጉዳተኞች ሲያከፋፍሉ ታይተዋል። በጣም በጣም ደስ የሚል ነገር ነው። እንደዚህ አይነት ጠቅላይ ሚኒስትር እንግዲህ ገጥሞን አያውቅም። ጠቅላይ ሚኒስትሩ እንግዲህ ዛሬ አመት በዓሉን ከተቸገሩ እርዳታ ከሚፈልጉ ኢትዮጵያውያን አባቶቻችን እናቶቻችን እንደዚሁም ህፃናት ጋር አሳልፈዋል። እሰይ የሚያስብል ደስ የሚል ነገር ነው። ሳንነግራችሁ አናልፍም ብለን በመጨረሻ እንግዲህ የምታስታውሱ ከሆነ እናቱ ከአረብ ሀገር ታማ በጠቅላይ ሚኒስትር ዶክተር አብይ አህመድ ምክንያት ኢትዮጵያ ውስጥ መጥታ እንድትታከም የተደረገችው ሆነ ሜሮን ትባላለች። እናት ሜሮን እዚህ ምስሉ ላይ እንደምትመለከቱት ትላንትና እንግዲህ ልጇ ቢኒያም የእናቱን የወይዘሮ ሜሮን ልደት እንዲህ በደመቀ ሁኔታ አልጋ ላይ እንዳለች ያው እንደሚታወቀው እናቱ አትናገርም፣ እንደዚሁም አትንቀሳቀስም ማለት ነው። ለረጅም አመታቶች እንግዲህ አልጋ ላይ ነው ያለችው። ቢኒ እንግዲህ በትዕግስት በፍቅር እናቱን ለረጅም አመታት ከጎኗ ሆኖ እንደዚህ እየተንከባከባት ይገኛል ከአረብ ሀገር ጀምሮ። አሁን ደግሞ ኢትዮጵያ ይዟት ከመጣ በኋላ በጠቅላይ ሚኒስትሩ አማካኝነት ከመጣች በኋላ እንደዚሁ አሁን ሆስፒታል ውስጥ እንደዚህ እየተንከባከባት ይገኛል ማለት ነው። ቢኒ የገናንም በዓል ለእናቱ በዚህ መልኩ አክብሯል ማለት ነው። በጣም በጣም የሚገርም ልጅ ነው። እኔ በጣም ነው የሚያስደስተኝ እንደዚህ አይነት የተረጋጋ ወጣት ተስፋ ሳይቆርጥ እናቱ እንደዚህ በአደገኛ የሆነ ህመም ውስጥ ሆና ሁልጊዜ ካጠገቧ ሆኖ የጨዋታ ጊዜውን የወጣትነት ጊዜውን ሳያስብ እናቱን እንደዚህ ካጠገቧ ሆኖ ለመርዳት የሚያደርገው ጥረት በጣም በጣም የሚያስመሰግነው ነው። ቢኒ እንግዲህ እንኳን አንተንም እኛ የምንመኘው አዲስ አበባት የምትመኘው እንኳን ለገና በዓል በሰላም አደረሰ ነው የምንለው። አይዞ በርታ፣ እግዚአብሔር ሲፈቅድ ደግሞ እናትህን ሙሉ በሙሉ እንደሚመራት ባለሙሉ ተስፋ ነኝ። ሌላው ዛሬ የቴሌቪዥን ፕሮግራም ለመጠቆም ያህል በጉጉት የሚጠበቀው የዛሬ ማለት ነው የገና በዓልን አስመልክቶ በኢቢኤስ አንድ እንተዋወቃለን የሚባል ፕሮግራም አለ። የምታውቁት ከሆነ ሀና ዮሐንስ የምታዘጋጀው እዛ ላይ እንግዲህ ዛሬ ሄኖክና ሜላት ተጋብዘዋል። እንደዚሁም ሀናና ጓደኛዋ ነባ እንደዚሁ ተጋብዘዋል እና በጣም በጉጉት እየተጠበቀ ስለሆነ እሱ ፕሮግራም ብትመለከቱት በጣም በጣም ደስ የሚል ፕሮግራም ነው። እንደዚሁም በአሻም ቲቪ ዛሬ ፕሮፌሰር
ብርሃኑና እንደዚሁም የኦነጉ መሪ ዳውድ ኢብሳ እንደዚሁ ይቀርባሉ። ስለዚህ ዛሬ እንግዲህ በተለይ ወጭ ኢትዮጵያ ውስጥ ያላችሁ እነዚህ ፕሮግራሞች ብትመለከቷቸው በጣም አስተማሪና ደስ የሚሉ ፕሮግራሞች ስለሆኑ እንዳያመልጧችሁ ነው የምንለው። አዲስ አውቶች ነን እንግዲህ እንኳን ለገና በዓል በሰላም አደረሳችሁ እንላለን። በድጋሚ ሼር ሰብስክራይብ ላይክ አድርጉን። በእያላችሁበት መልካም አመት በዓል መልካም ጊዜ እንዲሆንላችሁ እንመኛለን። እናመሰግናለን። ጤና ይስጥልኝ።